ተወራደሽ መጣሽ በጉዳይ ምንም ሰው የማያቀው እግዚአብሔርና አንቺ ብቻ የምትተዋወቁበት ምስጢር የሆነ ጉዳይ እነትሽት እነት ናታለሽ ንገሪ ዝምረሽ ንገሪ እነት እግዚአብሔር ያወራሽ ተናገረሽ ሌላ ነው ህይወትሽ ላይ ይያለፈ ዛሬ ግን ያም ሆነ ይህ ብዙ ወደ ላይ ወደ ታች አላው የመጨረሻ ይሁንልኝ ብላ ነው የመጣችው እነትሽት እነት የመጨረሻ ይሁንልኝ ያልሽበት ጉዳይ ያለው ቤትሽ ውስጥ ይሄ ጉዳይ ጎረቤት ጋር አይደለም ይሄ ጉዳይ ዘር ጋር አይደለም ይሄ ጉዳይ ስራ ጋር አይደለም ይሄ ጉዳይ ያለው ቤቷ ውስጥ ነው ያለው እግዚአብሔር እንደዚህ ያለኝ ከዚህ ቀን ምስጢር ነው ነገሩ ማንንም ሰው አያቀም ለማንንም ሰው አታወሪም ለጌታና ለጌታ ብቻ ማውራት ልማድ ያለሽ ሴት ነሽ ተንበርክኮ መናገርን የምታውቂ ለእግዚአብሔር ዳይነስ ሴት እንደሆንሽ አያለው ማንንም ያቃት ተቀምንሽ ናት እግዚአብሔር የሚያወራው ልክ ነው እውነት ነው እኔም ራሴ ኮንፈርም ታረጋለች ብዬ ውስጤ ያስብ ነበርና ጥያቄዋ ብዙ ቸርቾች ሄዳለሁ ግን ሁሌ መልእክት ይመጣል ቅርብ ጊዜ የሚመጣ ነገር ጊዜ ትለኛለች እኔም ራሴ የራሴ የሚሆነ ቃል ስላለ ጊዜውን ነገርሽ ትለኛለችና ከጊዜ ጋር በቃ ታብላለች ይጓተታል ማለት ቃል ይወጣል በቃ ዛሬ መጨረሻው ዛሬ መጣል አይ ቲንክ እንደዛ አስበይ ነው ይጃት ይመጣ እንዴት አስበሽ በቃ ዛሬ መጣ ይሆን ውስጤ እንደሚመጣ ነው ሚስተር ነው አጫጭው ለጌታ ክብር ስጥ ግን ተደዋውለና እንተዋወቃለን ተዋወቅ እሷ ዛሬ ነው ያመጣኋት ነኝ በቃ ቀንሽ ነው አሜን ይበቃኛል ጌታ ሆይ ራስን ነው ማየት የምፈልገው ያለችበት ጉዳይ ያለ ጎረቤት ጋር አይደለም ቤቷ ውስጥ ነው ቤትሽ ውስጥ ነው እውነት እግዚአብሔር እንደዚህ አለኝ ይሄ ምስጢር ከሆነ አደባባይ ላይ እንድገልጠው ጌታ ካልፈቀደ ዛሬ ለሊት እሷ ስትሄድ ነገሩ ተቀይሮ ይገኛል አሜን መታት መሰክራለች አሜን በላይ በጌታ እግዚአብሔር እንደዚህ አለኝ ለቅሶ ቤትሽ አይሆንም ሐዘን ቤትሽ ላይ አይሆንም የተዘጋው ጉዳይ ዛሬ ተከፈተ አሜን አየህ ከፋርግና ተከፍቷል ብሏት ተከፍቷል ጨምሩላት ተከፍቷል በማገለግለው እግዚአብሔር ፊት ቆሚያለሁ በቅርብ ቀናቶች በጣት በሚቆጠሩ ቀናቶች ያስኩት አሜን ገባጄ ብላ መታት መሰከራለች አሜን ተፈጸመ አሜን ስንት ልጆች አሉሽ ልጅ ጠይቂያለኝ ጌታ ልጠይቅ አይደል ጠይቂያለኝ እሰጣታለሁ ግን ጠይቂያለኝ አሜን አንዳንድ ሰዎች እኮ ሰጪ እግዚአብሔር የሆነ አሁን ለምሳሌ አንዳንዶቻችን በእውነት እኮ ነው የምነግራችሁ የድሮ እናቶችን እግዚአብሔር ይባርካቸው አሜን ታዲያ ሲመጣ መውለድ እግዚአብሔር ይባርካቸው እኔ እንደውም አንድ እናት አስታውሳለሁ አይ በቃም ወይ ሲል ዘር ነው ጌታ አይደል የሚሰጠው እወልዳለሁ አጨብጭቡላት ያቺ እናት ትባረክ እናንተ ልጅ እግዚአብሔር የሚሰጠውንም ቆስጦታ ምን ከለክለውኛ ነው እነት ሸት ስለዚህ እግዚአብሔር ለማውም እንዳለኝ ታቃላችሁ ካልኳት በኋላ ልሰጣት ነው እና ጠይቂያት አለኝ አሜን እኔ እግዚአብሔር ልጅ ሰጥሻለሁ አሮን ይዘግቻለሁ ሰው ሲሉ ሰምታችሁ እንግዳውስ እኔ አላቀም ግን እግዚአብሔር የሚቀጥለው ሲ ሳያስቡ እግዚአብሔር መስክር ሰምታችኋል መቼ ማገልጋዮች መዳኒት እየወሰርኩ ምን አልኩ ያሉ ሰዎች አሉ። እኔ አላቀም እግዚአብሔር አረኔ በቃ ይሽሉ አረኔ ጌታ እሰጣለሁ ይያለኝ ነው። እንግዲህ አንቺና እግዚአብሔር እንግዲህ በቃ እኔ ምንም አገባኝም ብያለሁ። ጌታ በይ ብሎኛል ስል መዳኒት ይያለ ሄደው ቼክ ሲያረጉ ምን አለ? እንዲህ አይነት አምራት ህግ ጥሶ ቤታቸው ይግባ። አሜን። ልጅ አይደለም ያልኩት። ያው አንዳንዶች አሜናችሁ ቀነሰ። በቃ ህግ ጥሶ አንተ ጋር መምጣት ያለበት ጉዳይ አዋጅም ቢሆን ተገልብጦ ያገኝ። እግዚአብሔር ጠይቂያት አለኝ ስንት ልጆች አሉሽ ስንት አሉሽ አራት አሉሽ የለኝም አራት አሉሽ የለኝም አራት ግን ሰምተሻል አዎ ሁለት ሴት ሁለት ወንድ አልሰማሽም ሰምቻለሁ ሁለቴ ወልደሽ ትገላገያለሽ አሜን የሚፈልገውም እንደሱ ነው ባጭባጭ አርካ አንተ ይቺን ሴት እኔ ካላወኩኝ የእግዚአብሔር ዓለም ለኔ ከተናገረኝ እንቆቅልሽዋ ጥያቄ የት ነው ያለው ቤት ውስጥ ነው ያለው የቤቷ ጥያቄ ደግሞ የልጅ ጥያቄ ገና እሷ ትዳራ ለሙሳት ገባኩ እነትሽት
ትዳራት ሙስጥራ ገና ሳትገብ ትዳር የሚባል አምሮሽ ላይ ሳይታሰብ እግዚአብሔር እኔ አራት ልጆች ሰጥሻለሁ ብሎ አልሰማሽ? ሰምቻለሁ። አልሰማሽ? ሰምቻለሁ። አራት አራት ሁለት ሴት ሁለት ወንድ። አሜን አሜን። አሁን ይፍጠን ነው አይደል የምትይው? በቃ እኔ እቴም ቤትም አሁን የሚዘጋጅ ሰው ይፍጠን ነው አይደል ያለችው? አሁን እሷ እንዲፈጥን ነው ፊክስድ ይሆነ ባሏ ቤት አለ? አዎ። ፊልድ ምናምን አይወጣም? አይ አይወጣም፣ አይወጣም። ለተንበይ ላውራ? አዎ። ፈላጊያችሁ ሞቷል። አሜን። ወዲ ጊዜ እኔ እግዚአብሔር ስለ ልጅ ሲያወራ ባል ፈልጋለሁ፣ ሚስት ፈልጋለሁ። ምክንያቱም አንዷ ዩቲዩብ ላይ ታች ከሆነ ምናልባት እዚህ ጉባኤም ካለሽ ያው እነት እንደሆነ ተነግሪ። መልእክት መጣላት። ከዛ ባሏ ውጭ ሀገር ነበር እና ባል ውጭ ሀገር ሆኖ እንዴት ልጅ ይመጣል? ይመጣል? ሰልችቶኛል እግዚአብሔር ሴት ስማት ሰልችቶኛል ማለት በቃ ዘግቻለሁ። ያ 18 ታሪክ ነው ባለፈው ነው የመሰከረችው እንደው ያ 18 ታሪክ 13 አመት ናም የሆነ ብቻ ዩቲዩብ ላይ ተለቋል። በቃ ሰልችቶኛል። አረ እግዚአብሔር ነው ያወራኝ። እንተዋወቃለን ሳራ ነው ስሟ እንደው እንተዋወቃለን ወይ አልኩ። አረ እኔ አላቅሽም ዛሬ ነው የመጣሁት እና ባልሸት ነው ያለው አልኳት። አውጭ ነው አለች። በቃ እሱ ሲመጣ ነው መጸልይልሻለሁ። ግን አትጠራጠር ልክ እሱ እንደመጣ ሪፕት ተቀበለሃል። ለሳኔ ውስጥ ነው ያወራሁት። እግዚአብሔር ያለ ያስከውን ዛሬ ያስይዘ። አሜን አሜን። በላይ በጌታ አንዳንዶቻችሁ ዛሬ ማታ የሚጀምር ምራኬ ባለ ግዴለም በደንብ አሜን። በላይ በጌታ የስላሴ ቢሮ ከአገልግሎት መስጫ ክልል ውጪ ነው አይልም። እሳቸው አንዳንድ ቢሮዎች እሁድ አይሰሩም፣ ቅዳሜ ግማሽ ሰዓት አይሰሩም። የእግዚአብሔር ቢሮ 24 ሰዓት ሙሉ። ስለዚህ አንዳንዶቻችሁ ጉዳይ ዛሬ ለሊት አልቋል። ነገ ማለዳ መስሪያ ቤት ስትሄድ ና ውሰድ ተብለህ ይደወልልሃል። አሜን። ያመነ ካለ አሜን ይበለኛ። ከዛ ባሏ መጣ። ሲመጣ ሮጣ መጣች። ባሏ ሲመጣ ልክ ጸለይኩላ ቢሮ አስገብቼ ነው የጸለይኩት። በቃ ጸንሽ አልኳት። ከዛ የዛኑ ባሏ መጣ። የዛኑ ቀን እውነት ሸት እግዚአብሔር ስንት ሰጣለሁ ነው ያላት። መንታ መታ ባሌ መጣ። የሌለ ጊዜ ትንቢት መጣ። ከዛ አልጸልይም ነብይት አለችኝ ብላ ነው የመሰከረችው። ባሌ የመጣ ቀን ቢሮ ነው የጸልያለዋል። ቢሮ ጠራኋት፣ ጸለይኩላት። ያው ሁለት መንታ ሁሉ ላንቺ ነው። አዎ አይተሻል ታሪኩን? አላየሁም፣ እየሰማሁ ነው አሁን። በቃ ይሄ ታሪክ አንቺ ነው። አሜን። አራት እኮ ተብለሻል። አሜን። ሰምተሻል። ግን አሁን ግሽግሽ አለሽ። በቃ የመጨረሻ ብለሻል። አለበት ዳዲ ልጸልይ? አዎ ያ መሳቅ መታት መስከ። አዎ ወልዳ አይደለም አርግዛ መታት መስከ። አዎ ምክንያቱም ለመውለድ ቀኑ ገና ነው። አርግዛ መታት መስከ። አዎ ተፈጸመ። አሜን። መንታ ወንድ ወንድ ይዛ ትመጣለች። አሜን። አጨብጭበ ለጌታ ክብር ስጥ። አምላኬ እግዚአብሔር የተናገርከውን አድርገ መታሳይ። አሜን። ለቃሎች የታመንክ አሜን። በስራ ሁሉ ጻድቅ አሜን። ይሄን ዋና እሹሽ አሜን። ከዚህ በኋላ እንዳልሰማ እንቅጫ ነገረኛል ሹ። አዎ በቃኝ። እኔ በቃኝ። በጣም ብዙ ሰምቻለሁ። በቃ ዛሬ መጨረሻሽ። አሜን አሜን። ጌታ ኢየሱስ መሰከረ። አሜን። እነዚህም ባዎች በብዙ ሳቅ ተሞልተው አሜን። እዚህ ጊዮን መጣ እንደዚህ ብላ ረጅም አሜን። ተፈጸመ። አሜን። አንተ ይሄንን ነው የምታየው፣ እኔ ግን የተፈጸመውን ዓለም ነው ማየው። እኔ ማየው የእግዚአብሔርን ዓለም ነው ማየው። ዛሬ በህይወት ዋላ ይሄ በረከት ተፈጸመ። ለብዙ ዘመናት ያለ ህግ ነው ደግሞ የሚሆነው። አሜን አሜን። ህግ አለ። አሜን። ህግ አለ። አሜን። የሚከለክል ህግ አለ። እግዚአብሔር ግን እንደዚህ አለኝ፣ ህጉን ሰብሬ አሜን ፈጽመዋለሁ። አሜን። እግዚአብሔር ቀባይ መሰከረ። ኖርማል አይደለም አሁን ማወራው። የሚከለክል ከባድ ህግ አለ። ምናልሽት የሚከለክል ወደዚህ በረከት ውስጥ ልትጠጋ የሚከለክል ነገር አለ። እግዚአብሔር ግን እንደዚህ አለኝ፣ ከልካዩን ሰብሬ እሰጣታለሁ። አሜን። ዛሬ በሷ ህይወት ላይ ተአምራት ተፈጸመ። ቅዱስ አባት ለስም ክብር ይሄን ታደርግ ዘንድ የቀጠር ክላት ቀን ስለደረሰ የሰማችሁ ሁሉ አካል ሊለብስ ሰዓቱ ስለደረሰ ነፍሴ ታመሰግናለች። በጠላቶቿም በወዳጆቿም ፊት ይሄ ዛሬ ተፈጸመ። አሜን። ሁለት ጊዜ ትወልዳለች። አሜን። ያራ ልጆች አሜን። ጠብቁት። አሜን።
ነይ ከባለቤትሽ ላይ ተግዳሮት ተሰበረ። አሜን። አሁን ሰላም ይለኝ። ተግዳሮት ተሰበረ። አሜን። ጌታ ከባድ ተግዳሮት እናንተ ቅዱሳን እግዚአብሔር ባይኖረን ግን ምን እንሆን ነበር? ለብዙዎቻችሁ የቀጠራት ያቺ ቀን ፈጥና ታገኛችሁ። አሜን። በእውነት የእግዚአብሔርን ቀን እናፈቃችሁ ሰዎች ከቀኑ ጋር ተገናኙ። አሜን። የዚያኔ ባለቀሳችሁበት መሳቅ ይሆንላችሁ። አሜን። ምርር ብላችሁ ባዘናችሁበት ሐሴት ይሆንላችሁ። አሜን። ኢዘይ ሲያገኛት አሜን። ጌታ ሆይ ዛሬ ማታ አሜን መልከት ይሁን። አሜን። ሞት በሆነው ታሪክ ገልብጠ አሜን ብዙ ትውልድ ያወራ ዘንድ ጠቢባኖች ተጠበቡ ሊደርሱበት የማይችለውን ተአምራት አሜን ማድረግን የምታውቀ ጌታ አሜን። ዛሬ ምን ነው ቀኑ ስንት ነው? 25 ነው። እስከሚቀጥለው 25 በማጸኖ ልጅ ይፈጠር። አሜን። ተናገርኩ። አሜን። እስከሚቀጥለው ወር ድረስ አሜን አሜን ነዛ ያወራቸው ወንዶች መንታዎች አሜን በማህፀኗ ይፈጠሩ። አሜን። ስምህን በርሷ አክብር። አሜን። ስድቧን አንሳ። አሜን። አፍጅጭ 1 2 3 4 ተፈጸመ። አጨብጨባችሁ ለጌታ ክብር ይሁን።